ማለት ያለንባት ሀገር ለጊዜያዊ ማለት ነው። ሀገራችንማ ኢትዮጵያ ነው። አስፋልት ተማታያችሁ የሆነ ነገር አስፋልት ምንም የለም። መኪናው እዛ ጋር እየሄዱ ነው። ወደ ዱባይ እየሄድኩ ነው። አንቺ በየጊዜው ነው ወደ ዱባይ እናት ባለፈው ዱባይ ሄጄ ነበር እቃ ላመጣ ባለፈው። አሁን ደግሞ እቃ ልሰጥ ወደ ኢትዮጵያ የሚላክ እቃ እንደዚህ እያናወራለን። ከሻርጃ ወደ ዱባይ ይኸው ዛፍ ተመልካም ሳሩ አስፋልት ነው። እዛ ትልቅዬ ሆቴል አለ፣ ግን እኛ ወደ ውስጥ ስለገባን አይታይም። ይሄ እንደ ጣርማ በር ማለት ነው። ጣርማ በር ታውቃላችሁ? ዋሻለሁ። ጣርማ በር ወደ ደብረ ሲና ስትሄዱ እዛ ጋር መስጊድ አለ። እዚህ ጋር ደግሞ ተማሪ ይበሰላል። አያችሁ ዛፎቹ ምናምን ተተክለው እዚህ ጋር ደግሞ ጤፍ የተዘራ ይመስላል፣ ግን ጤፍ ጤፍ አይደለም። ጤፍ ነው የሚመስለው ዛፉ። ዛፎች የበረሃ ዛፎች አሉ። እንደኛ ሀገር ትልልቅ ዛፍ የለም፣ ትንሾች ናቸው። ትልቅ ዳፍራመር ነው ያለው ትልልቅ ዛፎች ወይ በረሃ ዛፍ ጣርማ በር ገባን ወጣን። አረንጓዴ ማለት እንደዚህ ትመስላለች ሀገሯ። ፀሐይም በረሃም ብትሆንም በአረንጓዴ የለበሰች ነው። ምክንያቱም ውሃ በየጊዜው ስለሚንከባከቡት እንደዚህ ነው። እኛም እኮ ሀገራችን የምንከባከበው በደንብ ብንይዘው ሀገራችን ከዱባይ ትወጣለች። እንደዚህ ጽድት ትላለች። እኛ ራሳችን ታጸዳን፣ ሀገራችን ታሳደግ። ይሄ ደግሞ ሆቴል ነው። ብዙ መኪናዎች አሉ። እየሄዱ ነው። ጣርማ በር ላሳያችሁ። ስንት ጣርማ በር አለ እንዳትሉ። ጣርማ በር ደብረ ሲና ስንሄድ ያለው ያው ይሄ መብራት አለ። ጣርማ በር ላይ ያቸው ዋሲ አገሩ ትዝ የሚለው ወደ ጣርማ በር ወደ ደሴ ምናምን ስትሄዱ መቼም ጣርማ በር ሳረግጧት ይልማ የጣርማ በር ማለት ነው። እኔ ግን አንዴ አይቼዋለሁ። መብራት አለው ወይስ የለውም? እኔ እንጃ መብራት ያለው አይመስለኝም። ይሄ ግን መብራት አለው ማለት አደጋገጥ ነው ድልድይ ስለሆነ። ጣርማ በር አለፍን። ጣርማ በርን እዚህ ጋር ደግሞ ትልቅ ፎቅ አሳያችሁት። ይሄ ሆቴል ነው የሚያምር ማለት ነው። አያችሁት? በቃ እኔ ሀገሬ ስገባ ይሄን ፎቅ ነው የምንሰራው። እንደዚህ ጽድት ያለ ፎቅ አታድርም። ሀያኛ አይሻልም? 10 እንኳን አላስበውም። 20ኛ ወይ 15ኛ ፎቅ እስከ 15 ድረስ ሰርቼ እኔ መጨረሻው ላይ ሆናለሁ። እዛ በቃ ታች ያለው መሙላት ከራይና አይ ድሃ በልሙቄ ባይበላ ይሞት ነበር አላሉ። ምኞት እኮ ቆጥ ያወጣል። ሰማይ ነው የሚያወጣው ምኞት። ለነገሩ ጥሩ መመኘት ጥሩ ነው መቼም ባናደርገው
ይኸው እዚህ ጋርም ይኸው አጣር ማብር አለ። ትክክለኛ አጣር ማብር ግን እዛ ጋር አለ። ይኸው በዚህ መልኩ አሳያችሁ ዱባይ። ይኸው ይህችን ትመስላለች። ባለፈው እንኳን ጨለማ ነበረ፣ በደንብ አይታይም። ኢማራት እንደዚህ ያማረች የተዋበች ናት። ያው እስካለንባት ድረስ ብለን እንኖራለን። ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ይሰውረን፣ እርስ በርሳችን ያዋደን። ኦኬ የላ ቻው ቻው፣ ደህና ሁኑ። እዚህ ጋር መስጊድ አለ። እዚህ ጋር ቤተክርስቲያን አልኩኝ፣ መስጊድ ትልቅ ፎቅ እያለ ዱባይ ውስጥ ገብተን ተቻርጃ መኪና እዚህ ጋር ይቆማሉ። ደህና ሁኑ። ላይክ ሰብስክራይብ አድርጉ፣ አበረታቱኝ እህቶቼ ወንድሞቼ፣ እወዳችኋለሁ። ዛሬ ቀን ስንት ነው? ዛሬ ኪዳነ ምህረት ናት። እንኳን አደረሳችሁ ለእመቤታችን ለኪዳነ ምህረት ለወርኃዊ ክብረ በዓል መታሰቢያዋ እና ሰላም ዋሉ። እወዳችኋለሁ። ትራፊክ አቆመናል። እዚህ ጋር ደግሞ ሐምሌ 16 ደረስን። ተመስገን ተመስገን። አይ አሁንስ ቶሎ ቶሎ የወሩም ዓመቱም ቶሎ ቶሎ ሄዶ ወደ ሀገሬ መግባት ነው የናፈቀኝ። እናት የሰው ፍቅና ምድር። ኦኬ እና ደህና ዋሉ። ቻው ቻው፣ ባይ ባይ። እወዳችኋለሁ።